በህይወቱ አንድም ቀን ቁማር ተሸንፎ አያቅም ለረዥም ዓመታትም በብዙ ግሮች ቁማር በመጫወቱ አሁን ላይ ታዋቂና ሀብታም ነው በከተማ ውስጥ በየጊዜው ከሱ ጋር ብዙ ሰዎች ይቆምራሉ ነገር ግን እኚህ ሰዎች ሀብታም ና ብራቸውን ለማስበላት የሚፈልጉ ናቸው አንድም ሰው እሱን ለማሸነፍ አስቦ ከሱ ጋር አይጫወትም እንደ አጋጣሚም ሆኖ ይህ ሰው ከአንድ ሽማግሌ ጋር ይገናኛል ይህን ሽማግሌም በቁማር በሰፊ ውጤት ያሸንፈዋል ታዲያ ልህኛው ሽማግሌም ይህን ቁማርተኛ በቀላሉ መልቀቅ አልፈለገም ለረዥም አመታት በጫካ ውስጥ እንደ አውር ያስሮ ያስቀመጠው ልጅ ይፈታበታል ሰላም ሰላም ሁሉም ፊልማችን ጀምሯል በዛሬ ሁሉም ፊልም የምንመለከተው ኡሶጌ የተሰኘውን መርጥ ፊልም ይሆናል ፊልሙ ከተመቻችሁ ላይ ቀርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን ሰብስክራይብ በማድረግና ና በመጫን ቤተሰብ ሆን ትችላላችሁ ነገር ግን ውድ ቤተሰቦች እነዚህም ፊልሞች ሰርቶ ለእናንተ ለማቅረብ ብዙ ልፋትና ድካም አለውና ቢያንስ ይህንን ቪዲዮ ላይክ በማድረግ ማገዙን እንዳትረሱ ወደ ፊልሙ ማዳራሚ አዳራሚ በቶኪዮ ውስጥ አለ የተባለ ቁማርተኛ ባለሀብት ነው ለበርካታ ዘመናትም ቁማርተኞች ከሱ ጋር አይቆምሩም ምክንያቱም በታላቅ ዝናው ስሙ ምክንያት ነበረ ይህም የሚሆነው እስከ ዛሬዋ ቀን ድረስ ብቻ ነው ባኩ በዛሬው ዕለት ከታላቁ ቁማርተኛ ጋር ይቆምራል ይህ ቁማርተኛም ሶይቺ ኩሩማ ይባላል ሶይቺ በቶኪዮ ውስጥ የሚገኙት በርካታ ቁማር ቤቶች በሱ ስም ይገኛሉ ሶይቺም በከተማ ውስጥ የሚገኙት ታላላቅ የመንግስት ሰራተኞችና የፖለቲካ ሰዎችም ከሱ ጋ ግንኙነት አላቸው ከመንግስት ሰዎች ጋር ያለው ወዳጅነትም ሰፊ ስለሆነ የህገ ወጥ ቁማር ቤቶች ውስጥ ካሁን አልተዘጉበትም ይህ ሁሉ ክብርና ዝና ግን ባኩ ምንም ትርጉም የለውም ባኩ ለቁማር ሲል ህይወቱንም ቢሆን አሳልፎ ይሰጣል የቁማር ጨዋታውንም የሚዳኛቸው ሂኮቺ የተባለ ታማኝ ሰው ነው ሂኮቺ ለረጅም አመታት እንደዚህ ታላላቅ ጌሞችን በመዳኘት ይታወቃል ለነዚህ ጌሞችም ተመራጭ ያደረገው ለማንም ስለማያዳላና ታማኝ በመሆኑ ምክንያት ነው ባኩም ቁማሩን ቀለል አርጎ ለመጀመር ባሉበት ሰማይ ላይ በአንድ ሰዓት ውስጥ አውሮፕላን ካለፈ ዝናውን ሙሉ በሙሉ እንደሚነጥቀው ተስማማ ነገር ግን ይህ ለሶይቺ በጣም ቀላል ነበረ የሶይቺ ሰዎችም ሙርርዱን ስለሰሙ በፍጥነት ወደ ፓይለቶች ጋር ይደውላሉ በአካባቢው የሚደረጉ ሁሉም በረራዎች ይሰረዛሉ የመንግስት አየር ማረፊያዎችን እንደዚህ ሲያግዱ የግሎቹ ግን ሊሰሟቸው አልቻለም ነበረ እነዚህን የግል አየር ማረፊያ ሰራተኞችንም በሙሉ ይገላቸዋል ሶይቺም ቁማር ያለው ፍላጎት እስከዚህ ድረስ ነው ባኩም ሰዓቱ ስለደረሰ ምንም አውሮፕላን ባለማለፉ በጣም ተናዷል በውላቸው መሰረት ሂኮቺ ባኩን የመግደል ግዴታ አለበት ለባኩ ግን ቁማሩ መሸነፉ በራሱ ትልቅ ውርደት ስለሆነ ሂኮቺ ሊገሉ ገሏል እንዳይሞት አርጎ ከተኮሰበትም በኋላ ከቶኪዮ እንዲጠፋ ያደርገዋል ፊልሙም ከ ዓመት አመት በኋላ ከቶኪዮ በርቀት ላይ የምትገኝ አንድ ትንሽዬ ከተማ ውስጥ ይወስደናል በባህር ዳርቻው ላይ የሚኖሩት ሰዎች አብዛኛ ጊዜያቸውን ቁማር በመጫወት ያሳልፋሉ ነገር ግን አንድ ሽማግሌን ማንም ሰው ሊያሸንፈው አልቻለም የሚጫወቱት ጨዋታ ምንም አይነት ለምድ የሚጠይቅ አይደለም ነገር ግን ሰውየው በተደጋጋሚ ያሸንፋቸዋል ከቶኪዮም የጠፋው ባኩ በዚህ ከተማ ውስጥ ነው የሚኖረው ባኩም ወደ ሰውየው ይመጣና በ1 ሚሊዮን ብር መድቦ መጫወት እንደሚፈልግ ተናገረ ሰውዮ ለረጅም ጊዜያት ሲያሸንፋቸው ስለነበረ ሁሉም ሰዎች ባኩ እንደሚሸነፍ ነበር የገመቱት ነገር ግን ባኩ ሰውየው በመጫወቻ ውስጥ የደበቀውን ማግኘት ያሳያቸዋል እስካሁንም ሰውየ ሲያሸንፋቸው የነበረው በዳይስ ውስጥ በጠረጴዛው ላይ ማግኘቶችን ስለደበቀ ነበረ። ባኩም እንዲህ ባለ ሁኔታ ሰውየውን ያዋርደዋል ሰውዮም ለረጅም ጊዜያት ከሰዎች የበላውን ሚሊዮን ብርና የራሱን ብር ተቀብሎት ይሄዳል ትዕይንቱ ሲቀየር ባኩ በዚህ ከተማ ውስጥ ካፈራቸው ጓደኛ ከአንዱ ጋር ሆኖ ራት እየበላ ነበረ ሰውም ለባኩ ወደ ቶኪዮ እንዲመለስ ነገረው በቶኪዮ ውስጥ ማንንም ማያሸንፈንም የሚሉ የቁማር ቡድኖች እንደመጡ ተናገረ ጓደኛውም የሚነግረው ቡድን የሚመረው በሶይቺን እንደሆነ ባኩ ቀድሞ ያውቃል ባኩ ግን ኢኪሳዳኩኒ ስለተባለው ሰው ምንም ነገር አያቅም ነበረ ሰውም ሳይንቲስት እንደሆነ ጓደኛው ይነግረዋል ይህ ታላቅ ሳይንቲስት ሜቴን ሃይድሬት የተባለ ልዩ ኤሌመንት ግኝት እንዳለው ተናግሯል የሰውየው ምርምር በአጠቃላይ የሚያተኩረው በነዳጅ ቦታ የሚተካ ኃይል ሰጪ ግኝት መፍጠር ነበረ ሆኖም ይህንን ምርምር በሚያደርግ ሰዓት አንድ ከባድ ፍንዳታ ይፈጠርባል ቸዋል። በዚህ ፍንዳታ ምክንያት እዛ ውስጥ የሚገኙ በርካታ ሳይንቲስቶች ሞተዋል ነገር ግን ይህ ታላቅ ሳይንቲስት አሁንም ድረስ አለ ኢኪማ ላይ ሁለቱም አይኖቹ ስለጠፉ በቀድሞ ስራው ላይ መሰማራት አይችልም በዚህም ምክንያት ቁማር ተጫዋች ሆኗል እናም በቶኪዮ ውስጥ አልበገርም እያለ ያለው የቁማር ተጫዋች ይሄ እንደሆነ እሱ ሄዶ ካሸነፈው በቶኪዮ ውስጥ የቀድሞ ስሙንና ሀብት ማግኘት እንደሚችል ነገረው ባኩም ለጓደኛው ምንም መልስ ሳይሰጠው ይሄዳል ትዕይንቱ ሲቀየር ማሳሂሮ ኦናዴራ የተባለውን ቁማርተኛ እንመለከታለን በዋነኝነት የዚህ ሰው ስራው የገንዘብ ሚኒስተርነት ማለት ነው እየቆመረ ያለውም ከቀድሞ ሳይንቲስት አሁን ላይ አይኑን ከኢኪ ጋር ነው ጨዋታውን የሚዳኛቸው ደግሞ ኪሩ የተባለው ሰው ነው የገንዘብ ሚኒስቴሩ ዋና አላማ የቀድሞውን ሳይንቲስት ኢኪም በማሸነፍ የእሱን ቦታ መቆናጠጥ ነበረ። ነገር ግን ኢኪም በቀላሉ ማሸነፍ አይቻለም ኢኪም የገንዘብ ሚኒስቴሩን በተከታታይ ስድስት ጨዋታ ያሸንፈዋል። የስካውኑ ጨዋታም እንደማይቆጠርና ለዳኛው እንደ አዲስ ጨዋታውን እንዲያስጀምር ተናገረ ኪሩ ግን ጨዋታ ሳይልቅ እንደ አዲስ ማስጀመር ህገ ወጥ እንደሆነና እንደማያስጀምር ተናገረ የገንዘብ ሚኒስቴሩም ለሰዎቹ ኪሩን እንዲገሉ ታዘዛቸው ኪሩ ግን በጣም ጎበስ ተፋላሚ ስለነበር የገንዘብ ሚኒስተሩን ጨምሮ ሁሉንም ሰዎች ይገላቸዋል በኪሩ ኃይለኝነትና ፍጥነት የተገረመው ኢኪም የግል ዳኛው እንዲሆን ጠየቀው ትዕይንቱ ሲቀየር ባኩ ወደ ቶኪዮ ተመልሷል በቶኪዮ ውስጥም እየተዘዋወረ ያለ አንድ ልጅን ያገኛል ያገኘው ልጅም ታካኦሚ ካጂ ይባላል ታካኦሚ በጣም የዋ ሰው ነው የራሱን መጠጥም አሳልፎ ለባኩ ይሰጠዋል ከባኩ ጋርም ቁጭ ብለው እያወሩ ያለ በጣም ብዙ ብድር እንዳለበትና ሰዎቹ እየፈለጉት እንደሆነ ነገረው ብዙም ሳይቆይ ለታካኦሚ ብሩን ያበደሩት ሰዎች ይመጣሉ ብሩንም በፍጥነት የማይከፍል ከሆነ እንደሚገሉት ያስፈራሩታል። ባኩም ትንሹ ልጅ ከሰዎቹ ያስጥለዋል። ሰዎቹም ከሄዱ በኋላ ምን ያህል ብር እንዳለበት ሲጠይቀው ልጁ 2 ሚሊዮን ብር እንዳለበት ነገረው ባኩም የታከውም የዋህነትና ግልጽነት ስላሳዘነው ብሩን እንደሚከፍልለት ነገረው ምሽት ላይም ታላላቅ ባለሀብቶች የሚገቡበት የራንኮ ኩራማ ካሲኖ ቤት ሄዳሉ ከረዥም ጊዜ በኋላም ባኩ በቶኪዮ ካሲኖ ቤት ውስጥ መቆመር ጀመረ ታካውሚ ግን ቁማር በልቶ እዳው መክፈል እንደሚችል አላመነም ባኩም ትግስት እንዲኖረውእና ሁሉንም ብር እንደሚያገኙ ቃል ይገባል ነገሮች ግን ባኩ እንዳስበው አልሄደለትም በኪስ ውስጥ የሚገኘውን አብዛኛውን ብር ተበላ ለመጨረሻ ጊዜም ባለው ብር በሙሉ ይመድባል። በዚህ ሰዓትም ከኪስ ውስጥ አንድ ብስኩት ያወጣና ይበላል ባኩም በአሁኑ ይሳካለትና በርካታ ብሮችን መብላት ይችላል ታካኦሚ ይህንን እንዴት ሊያደርግ እንደቻለ ጠየቀው ባኩም በአንድ ጊዜ ከ ሚሊዮን ብር በላይ የመብላታቸው ሚስጥር ብስኩቱ እንደሆነ ይነግረዋል ለታካኦሚ እዳውን ይከፍልለትና ነጻ ያደርገዋል ነገር ግን ታካዋሚ እሱን ትቶ መሄድ አልፈለገም ከባኩ ጋርም አጋር ሆኖ እንዲሰራ ጠየቀው ባኩ ግን በቶኪዮ ውስጥ በነፃነት መንቀሳቀስ ስለማይችል ይሄ ጥሩ እንዳልሆነ ነገረው ትዕይንቱ ሲቀየር የቀድሞ ሳይንቲስት ከካሲኖ ባለቤቷ ጋር እየቆመረ ነበረ። የቀድሞ ሳይንቲስት ይኪ ብዙ ጫጫታ የሌለበት ጨዋታ ያስደስቷል ምክንያቱም እሱ አይነ ነው በጨዋታ ጊዜም የሚጠቀመው የጆሮዎችን ጥንካሬ ስለሆነ ከአንድ ሰው ጋር መጫወትን ብቻ ይመርጣል ባኩም ወደ እነሱ ይመጣና ኢኪን ቁማር እንዲገጥመው ጠየቀው ነገር ግን ኢኪ ባኩ የዚህ ካሲኖ አባል ስላልሆነ ከሱ ጋር ለመጫወት ፈቃደኛ ሆነ ባኩም በቀጥታ የካሲኖ ባለቤት የሆነችው ራንኮ ጋር ይሄዳል የካሲኖ አባል መሆንም እንደሚፈልግ ነገራት ራንኮም የዚህ ካሲኖ አባል ለመሆን ፈቃድ የምትሰጠው እሷ ና አንድ ሽማግሌ ብቻ እንደሆነ ነገረችው ይህ ሽማግሌ ቁማርተኛ ሰው ታሩ ኮኮኔ ይባላል ባኩም ወደዚህ ሽማግሌ ጋር ሄዶ አባልነትን ለመጠየቅ እየሄደ በመንገዱ ታካዋሚ ይመጣል ታካዋሚም በድጋሚ ከሱ ጋር አብሮ እንዲሄድ ጠየቀው ባሁኑ ግን ባኩ ይስማማል ሁለቱም ሰዎችን በሽማግሌው ባሮ ቤት እንደደረሱ እሱ ቁማር የሚጫወቱ በካሲኖ ውስጥ እንዳልሆነ ነገራቸው ይህ ሽማግሌም በራሱ ጫካ ውስጥ ጨዋታ እንደሚያጫውታቸውና ይህንን ጨዋታ ካሸነፉ ብቻ የካሲኖ አባል መሆን እንደሚችሉ ነገራቸው በተጨማሪም ይህንን የጫካ ጨዋታ ምንም ሳይጎዱ ካሸነፉ አስር ሚሊዮን ተጨማሪ ዶላር እንደሚያገኙ ነገራቸው ባኩ የብሩን መጠን በሚሰማ ሰዓት በጣም ይደሰታል ይህንንም ጨዋታ የሚዳኛቸው ሂኮች የተባለው ባኩን ከዚህ በፊት ሶይቺ ሊገለው ሲል ያስመለጠው ሰው ነው በተጨማሪም ባኩ ይሄ ጨዋታ እስከሞት ስለ ስለሚያደርሳቸው ለመጨረሻ ጊዜ ሂኮቺን ሊሰናበተው ወሰነ ነገር ግን ሁሉም ሰው ያላወቀው ነገር ሂኮቺን በሚያቅፈው ሰዓት ከብዕር የተሰራ ማይክራፎን በደረት ኪስ ውስጥ ማስቀመጡ ነበረ በአጠቃላይ ጨዋታው አምስት ቁልፎችን ከጫካ ውስጥ ፈልጎ መውጣት ነበረ እነባኩም እነዚህን አምስት ቁልፎች ይዘው ከወጡ የካሲኖ አባልነታቸውን ያገኛሉ በተጨማሪ ምንም ጉዳት ሳያስተናግዱ አምስቱንም ቁልፎች ካገኙ ደግሞ አስር ሚሊዮን ዶላሩንም ጭምር ይወስዳሉ ጨዋታው ከተጀመረ በኋላም በጫካ ውስጥ የታጠቁ ሰዎች መኖራቸውን አወቁ ሽማግሌውም እንስሳት ብሎ ሲጠራቸው የነበረው እነዚህን የሰው ልጆች እንደሆነ አወቁ በእውነቱ እነዚህ ሰዎች ለሰው እንስሳ ነበሩ ከዚህ ጫካ ውስጥም አይወጡም። በመጨረሻም ባኩ ያስቀመጠው ማይካ ሁሌ ስራውን መስራት ይጀምራል ሽማግሌም ታሮም ከጫካ ውስጥ ሮደምን እንዲፈቱበት ተናገረ ሽማግሌው ሲናገር እንደሰማውም ይህ ልጅ እዚህ ጫካ ውስጥ እንደ አውሬ ለረዥም አመታት ታስሮ ነበር የኖረው በአጠቃላይ ሽማግሌው ሮደምን ወደ አውሬነት ቀይሮታል ባኩም በተጨማሪ ሮደም ከ15 ደቂቃ በኋላ እንቅልፍ እንደሚወስዱ አውቋል ይህንንም የሰማው ሽማግሌው ሲያወራ ነበረ ይህንን ፊልም እስካሁን እየተመለከታችሁት ከሆነ ወዳችሁታል ማለት ነው ፊልሙን ከወደዳችሁት ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን ሰብስክራይብ በማድረግና የደውሏን በተን በመጫን መሆን ትችላላችሁ ሮደምም መስኪተኛ ለ15 ደቂቃ ለመደበቅ ወሰኑ በተደበቁበት ክፍል ውስጥ ማንድ ጠርሙስ ሜታኖል ያገኛሉ እነ ባኩም በፍጥነት ይህን መዳኒት ሮደም ላይ ደፉበታል መድኒቱም ሮደምን እንዲተኛ አደረገው ባኩም በሚገባ ጨዋታውን ማሸነፍ ችሏል። አሁን ላይ የካሲኖ አባለው እስከ ዛሬ የሽማግሌው ታሩን ጨዋታ ማንም ሰው አሸንፎ ያቀም ነበር ይህ ሽማግሌ ወደ ካሲኖ የሚገባውን ሰው የሚፈቅደውና የሚከለክለው እሱ ነው በዚህ ካሲኖ ውስጥም ትልቅ አላፊነትና ስልጣን ነበር ያለው ባኩም ጨዋታውን አሸነፈ ማለት የዚህን ሰው ስልጣንና ቦታ ሙሉ ለሙሉ ይወርሳል አጠቃላይ ባኩ ትልቅ ድልን ያገኘው ባኩም ወደ ጫካው ተመልሶ ሮደምን ይፈልገዋል ሮደምም የተባለውን ያክል ጭራቅ አይነት ሱ አልነበረም ባኩም እንዴት በዚህ ጫካ ውስጥ ሊታሰር እንደቻለ ጠየቀው ሮደንም የካሲኖ አባል ለመሆን ጥያቄ ለመጠየቅ በመጣ ሰዓት በዚያ ስራው እንዳስቀሩት ተናገረ ባኩም ለሮደም ከሁን በኋላ አብረው እንደሚኖሩና በካሲኖ ውስጥ ስራ እንደሚሰጠው ቃል ገባለት ሮደም የሚለውንም ስሙ ማርኮ በሚል ይቀየርለታል ትዕይንቱ ሲቀየር የቀድሞ ሳይንቲስት ኢኪ የቀድሞ ህይወቱን ማስታወስ ይጀምራል ፊልሙም ወደኋላ ይመለስና ኢኪ ለማሳ ሂሮ ማስታወቂ ሲያቀርብለት እንመለከታለን ማሳሂሮም ጥናትና ምርምሩን እስካሁን በራሱ ወጪ ሲያደርግ እንደቆየ ተናገረ ከዚህ በኋላም ከመንግስት እርዳታ እንደሚፈልግና የገንዘብ ሚኒስተሩ ይህንን ነገር ለመንግስት እንዲያመለክትለት ጠየቀ የገንዘብ ሚኒስትሩ ማሳሂሮ ግን ለዚህ ነገር ፍቃደኛ አልሆነም ማሳሂሮ ማለት ከዚህ በፊት በኢኪ ቤት ውስጥ ሲጫወቱ ሂሮ የተባለው ዳኝ የገደለው ሰው ነው ነገር ግን ኢኪ ወደ ላብራቶሪ በሚመለስ ሰዓት ላቦራቶሪ ውስጥ ቦምብ ተጠምዶ ነበረ ይህም ቦምብ ከባድ ፍንዳታ ያስከትልና በርካታ ሳይንቲስቶችን ይገላል ኢኪ ግን መትረፍ ይችላል ቢሆንም ሁለቱ አይኖቹ ሙሉ ለሙሉ ማየት አይችሉም ነበረ ፊልሙም ወደ አሁን ይመለሳል የኢኪ ዋና ዓላማ አሁን ላይ የመንግስት ድርጅቶችን ሙሉ በሙሉ ማፍረስና መንግስትን መበቀል ነው አሁን ላይ ባኩ የካሲኖ አባል ስለሆነ ሙሉ ለሙሉ ከኢኪ ጋር የመጫወት መብት አለው ልዩ የሆነ የቁማር ጨዋታን በባኩና በኢኪ መሃል ይዘጋጃል ባኩ ሙደ ውስጥ እንደገባ ኢኪን ይሰድበዋል ከኢኪ ጠባቂዎችም አንደኛው ባኩ ላይ ሊተኩስበት ሲል ሂኮች መሳሪያውን ይዝበታል የተተኮሰው ጥይትም በክፍል ውስጥ የሚገኘውን የሲሲቲቪ ካሜራ ይመታዋል ኢኮቺም ጨዋታውን ለማስጀመር ወደ መሃል ይገባል የዛሬው ጨዋታ ኮትሮ የተለየ እንደሆነ ተናገረ ይህም የሆነበት ምክንያት ይህንን ጨዋታ እየታደሙ ያሉት ታላላቅ የመንግስት ሰራተኞች ና ባለሀብቶች ናቸው በአጠቃላይ ባለሀብቶቹ ታዳሚዎችም ሁለት ቢሊዮን ብር ይመድባሉ ጨዋታውን ያሸነፈ ሰው የሁለት ሚሊዮን የካሲኖ ባለቤት ይሆናል በምላሹ ደግሞ ጨዋታውን የተሸነፈው ሰው እዚሁ በታዳሚዎቹ ፍለፊት ይሰቀልና ይገደላል ዳኛው ሂኮቺም ስለ ጨዋታው ማስረዳት ጀመረ የሚጫወቱት የመጀመሪያው ጨዋታ ሃንግማን የተባለውን ጨዋታ ነበረ በዚህ ጨዋታ ውስጥ የሚገኙት ካርዶች በቁጥር አምስት ናቸው ተጫዋቾችም ተራ በተራ ካርዶችን ያነሱና በአጠቃላይ በደምሩ 11 የሚመጣ ካርደን የወሰደ ሰው የጨዋታው አሸናፊ መሆን ይችላል ሂኮቺም ጨዋታው ከመጀመሩ በፊት ተጋጣሚያቸው እስካላወቀ ድረስ ማጭበርበርና መሸወድ እንደሚቻል ተናገረ ጨዋታው እንደተጀመረም የመጀመሪያው ዙር አሸናፊ ባኩ ይሆናል ባኩ በድጋሚ ጨዋታውን ካሸነፈ እስከ መጨረሻ አሸናፊ መሆኑን ማረጋገጥ ይችላል ነገር ግን ከተሸነፈ ባኩና አብሮት የመጡት ሰዎች በሙሉ እዚ ይሰቀላሉ ከባኩ ጋር የመጡ ሰዎች በሙሉ ተጨንቀዋል ባኩን በድጋሚ ካርዱን በሚወስድ ሰዓት አንድ ቁጥር ያለው ካርድ ይደርሰዋል ባኩ አሁን ላይ የቀረው አንድ ካርድ ብቻ ነው የሱ ድል የሚወሰነው በዚህ ካርድ ነው ወይ አሸናፊ ይሆናል ወይ እሱና አብሮት የመጡት ሰዎች እዚሁ ይሰቀላሉ ባኩም አሁን ወሳኝ ሰዓት ላይ ስላለ ብስኩቱን ያወጣና ይበላል በዚህ ሰዓትም ባኩ በኢኪ ላይ አንድ ሚስጥር ማወቅ ይችላል በእውነቱ ኢኪ አይነ ስውር ነው ነገር ግን ኢኪ ከሲሲቲቪ ካሜራ ጋር የተገናኘ ሲስተም በሱ ሰውነት ውስጥ እንዳለ እንመለከታለን ኢኪም እያንዳንዱን ነገሮች ወደ ካሜራው በሚያዞር ሰዓት በአይምሮ ውስጥ ነገሮችን ማየት ይችላል ባኩም ይህንም ሚስጥሩን ስላወቀበት በሰው ሁሉ ፊት ያዋርደዋል ኪሮም ባኩን ለመምታት ይሄዳል ኢኮቺ ግን ያንን ሳያደርግ በፊት ይገለዋል በመጨረሻም ኢኪ ተሸናፊ መሆኑን አመነ የካሲኖንም ቁልፍ ለባኩ ከሰጠው በኋላ እዛው በህዝቡ ፊት ይሰቀላል በመጨረሻው ትዕይንት ላይም ባኩ ሂኮቺ እንዲሁም ታካዋሚ የዚህ ካሲኖ ባለቤት መሆናቸውን እንመለከታለን በዋነኝነት ደግሞ ካሲኖን የሚያስተዳድረው ባኩ ነው ፊልሙ እዚህ ጋር ያበቃል ፊልሙ ከተመቻችሁ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን ሰብስክራይብ በማድረግ ና የደውሏን በመጫን ቤተሰብ መሆን ትችላላችሁ